የሁላችሁ አሁን ይዤ መጣሁት ይሄ አስፓራጅ ይባላል። በእንግሊዘኛ ያው ፈልጌ ደግሞ ነግራችኋለሁ። በኢትዮጵያ ግን በአገራችን ይኑር አይኑር አላቀውም። ይሄንን ይሄ ደግሞ ያው በቀደሙ የሰራሁት የተረፈኝ ነበረ። እሱን ካኖሎኒ የሚባለው መኮረኒው ነው። ብዙዎቻችሁ ጠይቃችሁኛል፣ ቱቦ ይመስላል ያላችሁት። ይሄ ፓስታ ዘር ነው። ይኸው ያለፈ ጊዜ የተረፈኝ ባሽ የሚል ያለ እና ሪኮታ የሚባል ፎርማጅ የፎርማጅ ዘር ነው። ፎርማጅ ነው የሚያስፈልገን። አሁን ወደ አሰራሩ እንሂድ። እዚህ በቅድሚያ የምናደርገው ያንን በሸመላ ያለፈ ጊዜ የተረፈኝ በወተት አርጌ መልሼ አቀጥነዋለሁ ማለት ነው። ባለፈ ጊዜ ብያችሁ ነበር እንዲህ አድርጋችሁ ታስቀምጡ። ደጃ አንድ የተስተካከለ ስለሆነ ትጥዱትና ያው ትንሽ ወተት ታደርጉበታላችሁ፣ ታቀጥምታላችሁ መልሳችሁ ማለት ነው። አሁን ይሄንን እንደዚህ ተውዋለሁ ማለት ነው፣ ትንሽ እንዲሞቅና እንደገና ተመልሶ ክሬሙ እንዲጠቀምበት ማለት ነው። አሁን የእስኪሞቅ ድረስ አስፓራጁን እቆራርጣለሁ ማለት ነው። እሺ፣ እዚህ ድስት አቅርቤያለሁ። ድስቱ ይሄ ቫፖር የሚያደርገው ድስት ነው፣ ግን መታጠብ ስላለበት በደንብ ስለማጥበው መጀመሪያም ልቆራርጠው። ስንቆርጥ እነዚህ ጫፎቹ ይሄ የምታዩት በእንደዚህ ነው የምቆርጠው። ለማጠብ እንዲመቸኝ እዚህ ነው የማደርገው ማለት ነው። ላይኛው ድስት ላይ እንደዚህ ጫፍ ጫፏን እንዲያደርግ እንቆርጣለን ማለት ነው። ይሄ ፓርት በጣም ደረቅ ስለሆነ ታችኛው እንተዋለን። እዚህ እያማሰልን በዛው እንዳለን ደስታችን እንዳይዝብን አሁን ይሄንን ጋምቦ ወይም እግሩ እንዲህ አድርጌ እዚህኛው ውስጥ ነው የምከተው፣ ግን አጣጥቤ አመጣለሁ ማለት ነው። መጀመሪያ ያው ክሬማችን ቆንጆ ሆነል። እንደገና ይሄን አሁን እዚህ ተውና ይሄ ድስት ያው እንጨቱን እዚህ ታችን ያረኩት ይታያችኋል። ይሄ ደግሞ ከላይ ያለው ላይ ነው ያረኩት። አሁን እዚህ ላይ እንዳለ እጥደዋለሁኝና ውሃ አረግበታለሁ ማለት ነው። እዚህ ላይ ማሳያችሁ ጨው እንጨምርበታለን። ምን ጨምረው ውሃው ላይ ነው የምናረገው። ሳናበዛ አንድ የሻይ ማንኪያ ነው የማረገው። እንዲህ አድርገን እስኪበስል እንጠብቃለን ማለት ነው። ይኸው በስሏል። አሁን አወርደውና አቀዘቀዘዋለሁ ማለት ነው። ይኸውላችሁ ይሄ እንደዚህ በሰለ። ይሄኛውም እንዲያረኩት ይሄ በቫፖር ነው፣ ይሄኛው ደግሞ ውሃው ነው ማለት የበሰለው። አሁን ይሄኛውን እንፈጨዋለን ማለት ነው። ይኸው ፈጭቼ ያመጣሁት አሁን እንገለብጠዋለን እቃ ላይ ትንሽ እንዲቀዘቅዝ እንተዋለን። ምክንያቱም ትኩስ ነው። አሁን ይኸው እዚህ ላይ ይኸው ይህንን የስፓራጂው የፈጨሁት ሪኮታ የሚባል ፎርማዥ ይኸው እንደዚህ እንጨምራለን አሁን። ፎርማጅ ደግሞ ማለት የተደበላለቀ ፎርማጅ ነው ብያቸዋለሁ። እንዲህ ትንሽ እናደርግበታለን፣ ሌላ ፎርማጅ ማለት ነው። ከዛ አብረን እናዋህደዋለን። እዚህ ላይ ትንሽ ገውዝ፣ ታውቃላችሁ ገውዝ በጣም የሚያጣፍጥ ምግብ ነው። ሳናበዛ ፔፔኔሮ፣ ቁንዶ በርበሬ ትንሽ እና ጨው ደግሞ ትንሽ አደርግበታለሁ። ከዛ በደንብ አድርጌ አዋህደዋለሁ። ይኸውላችሁ ውህዱ
እንደዚህ ሆነ ማለት ነው። እዚህ ላይ ማሳያችሁ ነገር ቢኖር ያው በምግቡ የለም በርሲቱ ላይ የጣሊያን። እኔ ግን ከለሩ በጣም ነጭ ሲሆን አንዳንድ ጊዜ ከለሩን ለማሳመር በአይን ላይ ለሚበላው አረንጓዴ እና ቀይ ምናምን ከለር አለ፣ የሩዝ ከለር። አሁን ይህንን በሸሚሊያ በትንሽ ድስት እያረኩኝ ከለር አሳምራለሁ ማለት ነው። እዚህ ላይ ይቅርታ፣ ትንሽ አሞቋለሁ ማለት ነው። አሁን ይኸውላችሁ ክሬሙ እንደዚህ ሆኗል። መጋገሪያን አዘጋጃለሁኝ። ትንሽ ከነጩ እንዲህ አደርጋለሁ። ምክንያቱም ክሬም በጣም ያስፈልገዋል ፓስታው በደረቁ ስለምሰራው ለማለት ነው። ይኸውላችሁ እንዲህ አድርጌ አደረኩ ማለት ነው። እሺ አሁን ባለፈ ጊዜ የተረፈው ይህንን ነው የምንሞላው። እዚህ ግን ሌላ ዘዴ ላሳያችሁ ነው። ምክንያቱም ይቅርታ እኔ አጣሁት ነበረኝ፣ የሳክ ነበረኝ ግን ላገኙ አልቻልኩም። ይቅርታ የውላችሁ በቀላል ዘዴ ደግሞ ላሳያችሁ ነው። አንድ ነገር ባለፈ በእጅ እንደዚህ ያርኩ ነበር አይደለም። አሁን ደግሞ የውላችሁ እንዲታረግና ያው ተቀምሟል። እንደዚህ እናደርግና አሁን ፓስታውን አጠገብ ያደርጋለሁኝ። ከዛ ጫፍ ላይ ቆርጣታለሁ ማለት ነው። ይሄው እንዲያርኩኝ ከዛ መታ መታ እናደርጓለን ወደ ታች እንዲወርድልን። እያደረግን እንዲህ እየሞላን እንዲህ እናደርጋለን ማለት ነው። ያው እንደዚህ አድርጌ ሞላሁት ማለት ነው። ላኪ አረንጓዴው ፓርቱ በአንድ በኩል አድርጓለሁ ማለት ነው። እንደዚህ እናደርጋለን። ከት መልኩ ካላማረ በአይን መጀመሪያ ማመር አለበት ይባላል። ይኸው እንዲህ እናደርጋለን ማለት ነው። አሁን ደግሞ ሌላ በቀዩ አደርጋለሁ። ያው እንዲህ አደረኩኝ፣ ትንሽ አሞቀዋለሁ። አሁን ደግሞ ቀዩን አሁን ቢጫው እናደርጋለን። ይኸው አሁን ይችለች ቢጫዋን ትንሽ ትሙቅ ትንሽዬ። ቪዲዮ እንዳይረዝም እየቆረጥኩት ነው። ይኸውላችሁ ቢጫውም ደግሞ እንዲሆነ አሁን እሱም እንጨምራለን እዚህ። የሁላችሁ እንዲህ አድርጌ ሰርቻለሁ እላችኋለሁ። አሁን ምን እንደማደርግበት ላዩ ላይ አሳያችኋለሁ። ይኸው አሁን ይህንን ስፓራጁን ያቺ ጫፍ ጫፏን የቆረጥኳት እንዲህ እናደርጋለን ማለት ነው።
አሁን እዚህ ፎርማል እንሰንሳለን። እንደዚህ መልኩ ያማረ ሆናል ማለት ነው። ይለውላችሁ የሚያምር ከለር ሆነ። አሁን ደግሞ በአሉሚኒየም እንሸፍነውና አንድ ለሁለት ሰዓት እተዋለሁ። ከዛ ላ ፎርኖ ቤት ሲጨምር አሳያችኋለሁ። እንዲያር ግን ምክንያቱም ፓስታው ጥሬ ስለሆነ በደንብ እንዲጠጣው ለማለት ነው። እሺ አሁን ጋዜን ለኩሻለሁ። በ200 ለ40 ደቂቃ እናበስላለን። ሸፍነን በእንደዚህ አሉሚኒየም ምክንያቱም ከላይ ያረኳቸው አትክልቶቹ ወይም ስፓራጂው እንዳይቃጠልብን ማለት ነው። አሁን ሲበስል እንገናኛለን። የሁላችሁ ደረሰልን። አሁን አወጣሁት ቆራርጬ ሳህኑን አስተካክዬ እመጣለሁ። ይኸው እንደዚህ አድርጌ አስተካክያለሁኝ። እንደ ሞክር ያሉ አረንጓዴ፣ ቢጫ፣ ቀይ ነው። ይኸውላችሁም ለእኔም ለባሌም እንዲህ አድርጌ አዘጋጅቻለሁ። ይኸውላችሁ ይህን ምግብ ሞክሩ ትላችኋለሁ። ስራዬን ከወደዳችሁት ላይክ እና ሼር ማድረጉን አትርሱ። አዲስ ለመጣችሁትም እንኳን ደህና መጣችሁ ላለሁኝ በጣም አመሰግናለሁ። መልካም ቀን።